بقاي من اركو سول بتتوت بتبلانو لتچاوت بتفلغان جزيو چرسنوا اوكي سنتو ناتشو نو سولاي مسروت 42 42 ناتشو امتتم مالو متتم مالو اوكي وانو وانو انانتا 42 تاچو وانو وانو وسنگالا نني وسنگالا اوكي انات ملكال او اوكي لگو اسايي وسنگالا اندين متارگو سي اسايي وسنگالا اسايي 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 رزي سو مال مو وردال ወሰንጋለ ኦኬ ከየት ነው ወሰንጋለ የመጣው እ ከማን ነው የመጣው ቀነበል ተነስ ተነስ ወሰንጋለ እስኪ ወይኔ ደጋጣል ወሰንጋለ ማክሰኞና እሁድ ቀን የሚመለኩ መናፍስቶች ናቸው እና በዘርማን ዘር የሚሰሩ አሁን የወጣት ልጅ ነው 42 አጋንንት አለ ዋናው ወሰንጋላ የሚባል መተትም አብሮ ይሰራል ወይኔ ሰዓት ወላይ ተበለ ኦኬ ተነስ ተነስ አሁን ሰዓት አልቋል ኦኬ ሎኬ ወደኔ ወደኔ ተመልከት ወሰንጋላ መተት 42 ጭፍራን ያዝ ሎኬ ሎክ ሎክ ተመልከት ወደዚህ እኔ ተቃጠልኩ ልቀቀውና ፍሪ ጂሰስ ስቲልል ታከፍ ቢበልነት ፈጣ ተነስ ተነስ ብራዘር ናው ደዚ ቆም ሱጋ ማን ነው ስምህ ብርሃን እ ብርሃን ብርሃን ምንድነው ልብስ እንደዚህ ነው የመጣው ተቀዱ ያንተ ነው ማን ይቀየር እኔ የኔ ነው ኦኬ የቱ ጋር ነበርክ የተቀመጥከው የቱ ጋር ነው የት ጋር ነበር እዚህ ጋር ነው አንተ ናር ሊቀድርኩ ና ና ባ ማን ይቀድር ይሄን እ አንተ ነህ ብርሃን ብርሃን ይሄ ልብስ ያንተ ነው ቀዩ ይሄ ነው ያንተ ነው የኔ አይደል ኦኬ አውልቀውሽ ብራንኬታ ጋር መጣ ከሁሩታ ከሁሩታ ሁሩታ ሁሩታ አዎ ለላይ ላይ 42 አጋንንት ነበር ወሰንጋላ የሚባል መንፈስ ከመተት ጋር ነበር መንፈሱ ላይ ላይ ነበር እሱ መንፈስ አሁን ከላይ ላይ ተባረዋል ይሄ እንደዚህ ያረገው መንፈሱ ነው አውልቀው ሽልማት አለ ኢየሱስ ይባል የተከድ የለኝም ቢሮት መርበናይገ ምን ተወዳለ ጣላቱን እንደዚህ ቀዳዶ ጥሎልሃል አሜን አሜን ለራሴ ስጦታ ሰጣለሁ አንድ ሰው ጃኬቱን አውጥቆ ሲያመጣ አያችሁ ኢየሱስ ይባረክ ኢየሱስ ይባረክ ኤል በስከስሩ መጀመረ ይወንድ ምን ነው እሱ ያንተ ጓደኛ ነው የማን ጃኬቱ ያንተ ነው እና አመጣህለት አዎ ለሱ አጨብጭቡለት ጃኬቱ ይዞለት መጣ አሜዚንግ ዋው ብርሃኑ ነው ስምህ ደስ ብርሃን ከዛሬ ጀምሮ ህይወት ተፈቷል አንተ ማን ነው ስምህ ሳሙኤል ደስ ብሏል በጣም ስጠው ጃኬቱ ሚስቱም በሱ ስራት ተያዘቻለች እዛ የታለች እዛ ጋር ነው ማን ነው ስሟ እ ረዴት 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 ሚስትናት ሚስትናት እዛ ጋር ነው ረዴት ተነሽ ምንሽ ነው ይሄ ወንድሜ ባለቤቴ በቃ ያዛት ተቃቀፉ እንኳን ደስ አለሽ በልና አሜን ጌታ ይባረክ ደስ ያላችሁ ደስ ያላችሁ ሂዱ ተፈታችኋል ሂዱ ወይ ወደሷ ወይ ወደሱ ሂጂ ተለጣጥሎ መቀመጥ አይፈቀድ ነይ
ወይ ወደሱ ወደሱ ይሻ ይሻላል ደስ አንተ ምን አረካት እሺ 42 ታጋን እንት ላይ ዋላ ያለ ኦኬ ህይወቷ ምን አረከው አረ ላላ ብዳት ነው ኦኬ ሰዓት አልቋል ላላ ብዳት አለ ለቀቃትና ሄ ያር ፍሪ ነጻ ፊስ ፍሪ ደሮ ወዴ ነው የምትጂ እ ነስቲ ማነው ስምሽ እ ፋኑ የቱ ጋር ነው ቦታሽ ምን ታረጋለሽ እዚህ መሪ ላይ ወዴ ልትጂ ነው አሁን ቦታ የለም አለ ወደ ቦታሽ ወደዛው ውስጥ እየተደበቅሽ ልብራ እ አሁን ላሳብዳት ነው አልሽ አንቺ እንዴት ነው ራስሽ የምታሳብጁ አሁን ላሳብዳት ነው አላልሽም እንዴ አንቺ ማብር ትፈልጋለሽ እፈልጋ እኮ ራስሽን የምታሳብጆው እንዴት ነው አኔ አልፈልግም ማብር አልፈልግ አንቺ አልሽን አሁን ራስሽ ላሳብደው እንፈልግ ኬት ሰፈር ነው የምታሹ ኬት አገር አገሬ አርሲና ጌታ ኢየሱስ ክርስቶስ ፈቶሻል አሜን አሜን ከማን ጋር መጣሽው ባለቤቴ ጋር ጌታ ለባለቤትሽ ባለቤቷ ረጋሳ ረጋሳ ና ረጋሳ ማን ነው ስምሽ ፋንቱ ፋንቱ ምን ነች እ ምን ናት ምክሴ ናት አሁን ላሳብዳት ነው ያለች ነው ምን ማለት ነው ልጅ ሁሌ በቃ ታማለች መቼ ነው ታማመችው ቆየጅ በቃ ሁሌ ትደፈልፋለች ታማለች በቃ እዛ እናንተ ሀገር አዲል እኔ እዚህ ነኝ ኦኬ ከዛሬ ጀምሮ እንደዚህ የሚያረጋት መንፈስ 42 አጋንንት ከላይ ወላይ ወጥቷል አሜን ደስ ብሏል እ አንተ እዚህ ነው የምትኖረው አዎ እዚህ ነው እዚህ ነው እሷም አንተ ጋር አሁን የሆነ ሀገር ጠርታ ነበር አይደል የት ሀገር ማክስለኝ አንተ ከዛ ሀገር አልመች ሲልሽ መጣሽ የታበረ ሀገሩ አርሲ አርሲ ካርሲ ነው መጣችሁ ደስ ብሏል በየነን ፍጪ ያንቺ ነው ይሄ ነገር የኔ አይደለም ጌታና መስክሩ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።